ዛሬ እንግዲህ ማሳያችሁ የቆጮ አሰራር የቆጮ አገጋገር ነው የቆጮ አዘጋጅት በአጠቃላይ ማለት ነው ከመጀመሪያው ጀምሬ አሳያችኋለሁ Welcome to the Global Mindset University. My name is Mohammed Rashid Kamal. And my name is Shadim Sheed. On today's episode, we will show you how to bake kocho. So, on the previous episode, which is episode 1, we have showed you how to prepare the kocho into something like this. So, that's making it ready to bake it. So, that's what we have done in the previous episode. In this episode 2, Chef Lulu is gonna show us how to bake this the ready-made into the ready-made kocho using a pan, or what we call it mitad in Amharic. So she's going to bake that one, and I will give the time to Chef Lulu to demonstrate how to bake. ውድ የተከበራችሁ ክብሯትና ክብሯን የግሎባል ማይንድሴት ዩኒቨርሲቲ እንዲሁም የሰክሰስ ኮች ተከታታዮች በአጠቃላይ እንደምን አላችሁ እንኳን ወደ ክፍል 2 የኢትዮጵያ ምግብ አዘጋጃጀት በተለይም በዛሬው ዕለት የተመለከታችሁ የምትገኙት ቆጮውን እንዴት ማዘጋጀት እንችላለን ቤት ውስጥ ነው የመጀመሪያው ክፍል ቆጮውን እንዴት አብኩቶ ተስተካክሎ እንዴት እንደሚዘጋጅ አይተናል በአሁኑ እንግዲህ በክፍል 2 የምንመለከተው ቆጮው እንዴት ይጋገራል ነው ሼፍ ለፍሩን ተከታተሏል ኦኬ ጋይስ ይሄው ተመልሻለሁኝ ባልኳችሁ መሰረት አሁን ፓርት 2 መጋገር ነው የሚሆነው ኦኬ እንግዲህ ይሄው የምታዩት እንግዲህ ምጣድ ነው ጉደኛ ምጣድ ከዛ በኋላ ይሄንን ኢትዮጵያ ቢሆን ትሪ ላይ ይተፈተፍና ኮባው ትልልቅ ስለሆነ ሰፋፊ ስለሆነ ሸርተት ታረጉታላችሁ ኮባ ተይዞ ማለት ነው የዚህ ሀገር ግን ይሄ ባናና ሊፍ ስለሆነ ሁለት ሶስቱን ገጣጥማችሁ ስለሆነ አያመችም እና የግድ እዚሁ ምጣዱ ላይ ለመጠፍጠፍ ግዴታ ሆነብኝ ማለት ነው እና እንደዚህ ተደርጎ ተጀምሯል እንግዲህ ተጣፋው እንዴት እንደሚወጣ እንግዲህ ታዩታላችሁ ጉደኛ ይሄ የባለፈው ቪዲዮዎችን እንግዲህ አይታችሁታል እርግጠኛ ነኝ ብላችሁ ታዩታላችሁ ብዬ ገምታለሁ እንዴት አቦካቱ እንዴት እንደነበረ ያ በዲቴል ምን ያህል ፍለፊም እንደሆነ አይታችሁታል ይሄ ደግሞ ያው በሰራችሁ ቁጥር ኤክስፕሬስ ስለሚመጣ ሞር ያማረ እየለሰለሰ ይሄዳል ማለት ነው እንደዚህ ነው እዚህ የመጀመሪያ ነገር ያው ሲጨርስ ትግስት ነው የሚያስፈልገው ማለት ነው ትልቁ ነገር ይሄ ለሰለሳል ይሄ ዳርዳሩ እንደዚህ ፍርክርክ ያለ ሁሉ እንደዚህ ሆኖ ይቀራልሳችሁ አሳምረዋለሁ ያ እና እንግዲህ ታቆኝም ያላችሁ ሼፍ ሉሉ በድጋሚ ስሜን ላስተዋውቅ ሼፍ ሉሉ ጋርደን በሚወጡ ምግቦች አትክልቶች ያ ጋርደኔን አሳያቻችኋለሁ ምን እንዳበቀልኩኝ ታክዬ እንደበቀለ ቲማቲሙን ሁሉ ብሮኮሊ ካታሎፕ ሃኒዲዮ all those stuff ሳይታችኋል በመጀመሪያ ቪዲዮዬ እና አሁን ደግሞ ያመረበት መጥቷል ይሄው እንግዲህ ቲክነሱን እዩት የሳሳ አይደለም የወፈረ አይደለም ታይታላችሁ ቆይ ትንሽ ትግስት ያስፈልጋል በርግጥ ክቡራን አድማጭ ተመልካቾቻችን እየተመለከታችሁ የምትገኙት የቆጮ አዘጋጃጀትን ነው እንግዲህ ይሄ ሁለተኛው ክፍል ነው አሁን ያው ሼፍ ሉሉ ቆጮውን ምጣድ ላይ ያድርገው ከስር ኮባ የሙዝ ቅጠል ወይንም ደግሞ ኮባን በመጠቀም እዛ ላይ እየተፈተፉት ይገኛሉ እንግዲህ ይህ ቆጮ በሚያምር መልኩ በሚገርም መልኩ ቅመማ ቅመሞች ተጨምረውበት ታሽቶ
ልሞ የተዘጋጀ ነው እንደምታዩት እጅግ በጣም በምጣዱ ያስታውቃል የተባለው ቅድም እስቲ አባባሉን እንደገና እስቲ የሚወጣ እንጀራ ከምጣዱ ያስታውቃል ይባላል There we go ለሳይለም ያባባል በጣም ያ እንግዲህ እንደዛ ነው እንግዲህ ቆጮ ልክ እንደ ቂጣ እንደዚህ አይደረግም ያው የሚያቀያቀዋል ልሙጥ ነው መሆን ያለበት usually የኮባውን ቅርጽ ይዞ መውጣት አለበት ማለት ነው ምክንያቱም ቆጮ እንዲስ መቼም ቆጮ ሲባል ሽልም አይኖር እንዳምባሻ አይሆን ለቂጣ አይሆን ያላባቱ አይሆን ሁሉ ነገር ፎርሙላ አለ ሁሉ ነገር ይገርማችኋል እና አሁን ይሄው እንግዲህ ፕሮሰሱ አልቆለታል ከዚህ በኋላ አሁን እንቀጥለው just ማሰማመሩ ላይ ነው ከዳር ላይ ግላቤና ወጣና ደብል ግላብ ላይ ያደረኩት እንግዲህ ያው ሰናው ነው እሱን አውጣው በኋላ አጠፋ አረጋዋለሁ በለሱ ግላቤ ማለት ነው እንዴት አድርጌ ንፋስ እንዳይገባበት ቆጮ ንፋስ አይወጣም እፈና አድርጋችሁ በዚህ ተደርጎ እዚህ ዳርና ባባረ በንጽህና ተሞላበት እዚህ ዳርና ንፋስ በቃ ንፋስ ቢገባ አይመከርም ይነፍስበታል ይባላል እውነት ነው እንደዚህ ካደረጋችሁ በኋላ ቆጮ ሲዘጋጅም ብቻ ሳይሆን ሲጋገርም ንፋስ አይገባውም ማለት ነው አዎ ሲቀመጥ ራሱ ነው እንትን ከገባው ይጠቁራል አያምርም ይጠቁራል ሲጋገርም ደግሞ ወዛምና እንትን እንዲሆን ተጠንቅቃችሁ እንዲደረግና ከደናል ማለት ነው እንግዲህ ስለ ቆጮ ያው በኢትዮጵያ በተለይም በደቡብ ክልል ወላይታን ጨምሮ በከፍተኛ ሁኔታ ጥቅም ላይ ይውላል ቆጮ ለተለያዩ ሰውነትን ለመገንባት እንዲሁም የታመመን ለማጠንከር ከስብራት ከተለያዩ ነገሮች እንግዲህ በከፍተኛ ሁኔታ ጥቅም ላይ ይውላል ይህ የምታዩት ቆጮ ዝግጅት በዋሽንግተን ዲሲ ውስጥ ነው እየተዘጋጀ የሚገኘው ቀጥታ ከኢትዮጵያ በጥራት ባለው መልኩ ወዲህ ተልኮ እንግዲህ በዛ መልኩ ተዘጋጅቷል ሼፍ ሉሉን እጅግ እናመሰግናለን ቆጮ ደርሶና ያዋለን ለምታዩት የምጣዱ ቁጥር 450 ላይ ተደርጓል በዛ መልኩ ነው እንግዲህ ቆጮ እየተዘጋጀ የሚገኘው እጅግ በጣም እናመሰግናለን ሼፍ ሉሉ አንዳንድ ነገሮችን እንግዲህ ስለ ቆጮ በዚህ መልኩ አስቀምጠውልናል እንዴት ማዘጋጀት እንደምትችሉ ኦኬ እንግዲህ ይሄ እስከሚበስል ድረስ ማቀራረበው የክትፎን ነው ኦሬዲ ክትፎ ተከትፏል የክትፎ ስጋ ከዛ ያው የሚጨመሩት ያው የታወቀ ነው ኮረሪማ ሊጣ እንደ የፍላጎታችሁ ጨምራላችሁ ምን ያህል ሰዓት ይወስዳል እንደዚህ አሁን እስኪደርስ ነው ምንም ይሄ አሁን በቃ about 10 minutes maximum 10 minutes ይወስዳል ኦኬ ይሄ እንደው በደንብ እስከሚበስል ድረስ በእንፋሎትም ያህል ነው መብሰል አለበት ቆጮው just ማቀላቀል ነው ሁሉ ነገር ከተዘጋጀ ማቀላቀል ብቻ ነው የሚጠበቅበት ግን እንዳይቀዘቅዝ ይሄኛው መብሰል አለበት መጀመሪያ ሬዲ ሆኖ ከዛ በትኩሱ እንግዲህ ያው ራት አብረን እንበላለን ጠብቁ ማለት ነው I know እዚህ 9 o'clock almost ግን ምንም ያን ያህል ያው አንዳንዴ ውድ ክብሯን አድማጭ ተመልካቾቻችን እየተከታተላችሁ የምትገኙት
የቆጮ አዘገጃጀት ነው እንግዲህ ከመነሻው ጀምሮ ቆጮ ታሽቶ ተልሞ እንዴት እየተጋገረ እንደሚገኝ ከሼፍ ሉሉ እየተከታተላችሁ ትገኛላችሁ እንግዲህ አሁን አንደኛው ቆጮ እዚህ ምጣድ ውስጥ ገብቷል እንደተነገረን እንግዲህ ከባለሙያዋ ይህ ሊወስድ የሚችለው አንድ 10 ደቂቃ ነው ያን ያህል ደቂቃ ይወስዳል በዛ መልኩ ቆጮው ከደረሰ በኋላ የኪትፎ አዘገጃጀቱንም በቀጣይ ክፍል ይዘንላችሁ እንመጣለን ክፍል 3 ላይ እስክንገናኝ ድረስ እንግዲህ ሼር ማድረግ ላይክ ማድረግ እንድንገናኝ በቀጣይ መልካም ቀን ይሁንላችሁ እናመሰግናለን ሼፍ ሉሉ